إلهي بزنته لنكا مران منقدون انداوك أسجلين ليازو قمدو بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله السلام عليكم ورحمة الله وبركاته رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي من أنيا يا مار مكرنا والله آيات للجلجو يمكروت أفاج مكر إنه የምትወደውን ሰው ማሞገስ አታብዛ ጌታውን ከማይታዘዝ ሰው ጋር አትጓዝ ቁጭ ስትል ሰዎችን አትማ በራሱ ጊዜ ካንተ የራቀ ጓደኛ ለመቅረብ አትሯሯጥ ራስህን አታቀል አትኩራ እጅግም አትለሳለስ እጅግም አትንጠባረር እውነቱን የሚያወራ ሰው በብዛት አይምልም ታማኝ ሰው ራሱን መልካም አድርጎ አይስልም ስራውን ለአላህ ብሎ የሚሰራ ሰው ወሃላ ላይ አይጸጸትም ቸር ሰው አይመጻደቅም ራስህን ሁን ሌሎች እንደሚፈልጉት አትሁን ሰዎችን ማክበር የሆነ የምትፈልግባቸው ጉዳይ አለ ማለት አይደለም ስለ ዲንህና አስተዳደግህ ልታስተምራቸው ጅማሩ እንጂ أكبر تكبر الله بصبايه وبهون بالله تبقاك راسهن زك بمدرك تلقون كوالا هونو سلانت ودمي وراو سو أتملكت مكناتهم ارسو بمسرتو كوالا هنجي كفي تلفي تهيد الله كقرآن من يأكل اندمت شمددنا اندمت كرا لسوج أتنقراجو يلقونم በአንተ ውስጥ ቁርአንን እንዲያዩ አድርጋቸው የተራበን አብላ የተራቆተን አልብስ እርዳታህን የሚሻን አግዝ ለየቲም እዘን የበደለህን እለፈው ለወላጆችህ መልካም ዋል ለሁሉም ፈገግ በል ቁም ነገሩ ከቁርአን ምን ያክል ደርሰሃል ወይም ሸምድደሃል ሳይሆን ቁርአን በአንተ ውስጥ የት ደርሷል የሚለው ነው በወጣትነት ሁሉም ነገር ትክክል ነው ከሚል መመሪያ ውጣ ሁሉንም ካላየው አላምንም አትበል ሰምቶ ማመን ተጎድቶ መማር አስተዋይነት መሆኑን አትርሳ የሰማንያ ዓመት ዕውቀት ለመገብየት የግድ ሰማንያ ዓመት መኖር አይጠበቅብህም ሰማንያ ዓመት ከኖሩት በትህትና መጠየቅ ይገባሃል ምክርን ብትሰማ በነጻ ትማራለህ ምክርን አልሰማም ብትልግል በዋጋ እንደምትማረው ወቅ በዋጋ መማር አድካሚም ደግሞም የሚያስመርር ነው ብልህ ከሆንክ በሰው በደረሰው ትማርበታለህ ሞኝ ከሆንክ ደግሞ በራስህ ሲደርስ ትማራለህ የታየህን አሳይ ያልታየህን አጥራው በደንብ ያልተረዳኸውን አታስተምረው ያልቀመስከውን ለሰው አትጋብስ የሰማሁን ሁሉም አትመን ያየሁን ሁሉ ስጡኝ የተናገርከውን ሁሉም ፈጽሙ አትበል የሰጠሁን እርሳ እንጂ አታውራ ፍጻሜውን ሳታይ ምስጋና አታብዛ ቀኑ ሳይመሽ ቀኑ ጥሩ ነው አትበል አይነህ የፊቱን ቢያይ ልብህ የኋላውን ያስብ ነገ ላይ እንድትደርስ የትላንቱ አትርሳ የምትሄድበት እንዳይጠፋ የምትጣበትን አትዘንጋ የአባቶችህን መልካም ሥራ አብነት አድርግ ካሳለፉት ሕይወት ተማር እንጂ አወዳሽና ወቃሽ አትሁን ሌሎች መሆን ያለባቸውን ስታውቅ አንተ መሆን ያለብህ እንዳይጠፋ ተጠንቀቅ ደግሞም አንተም በታሪክ ፊት መሆንህን እወቀው ክፋት አይሙቅህ መልካም ነገርም ብርድ ብርድ አይበለ ለክፋት አቅም ካለ ለበጎ ነገርም
አቅም አለህና ተግባርህ የምርጫ ውጤት ነውና አስብበት። ገንዘብ የሚመልሰው የገንዘብን ጥያቄ ብቻ ነውና ሁሉንም ነገር ገንዘብ ያስገኛል ብለህ አታስብ። ላለው አትሩጥ። ምጽዋትህና ተግባርህ በአቅምህ መጠን ይሁን እንጂ ከአቅምህ አትነስ። ድሃ ሆነህ ተበድረህ ስጦታ አትስጥ። በጣም ካልቸገረህ ለቅንጦት አትበደር። ያንተን ድርሻ ከጨረስክ ያልተጨረሰን የሌሎችን ድርሻ ፈጽምላቸው። ለሀብታም አትሳቅ። የድሃ ጉልበት አይለፍብህ። ያለ ሰው ሰው አልሆንክምና ሰውን አትጥላ። የወጣህበትን መሰላል አትገፍትር፣ ለመውረድም ያስፈልግሃልና። ያየሃትን ሴት ሁሉ የመውደድ ጸባይ ካልለቀቀህ ትዳር አትያዝ። ካልጋበዙህ በቀር አማካሪ አትሆን። ባልጠሩህ ስፍራ አቤት አትበል። ካልሾሙህ መሪ አትሁን። ጉድለት በሌለበት ቦታ ጊዜህን አታባክን። የሰው ፊት ጥገኛ ሆነህ ሲስቁልህ የምትስቅ ሲቆጡህ የምታለቅ ሳትሆን፣ ነገርህን በልክ ቃልህን በጣም ድምፅህን በዝግታ ፈጽመው። እውር እንዳይሉህ ያልታየህን አያለው አትበል። ጨካኝ እንዳይሉህ ያልተሰማህን ጩኸት እሰማለሁ አትበል። ንፉግ እንዳይሉህ ያለ አቅምህ እረዳለሁ አትበል። ነገር አይገባውም እንዳይሉህ ያልገባህን እንደ ገባህ አድርገህ አትለፍ። አንድ በጎ እውቀት ሳትጨብጥ የዋልክበትን ቀን እንደ ኖርክበት አትቁጠረው። መጽሐፍትን አንብብ፣ አዋቂዎችን ጠይቅ፣ ሁሉንም ሳትንቅ ስማ። ራስህን ከማንም ጋር አታወዳድር። ይህን ባደረግክ ጊዜ ራስህን በራስህ እንደ ሰደግክ ቁጠረው። ቁልፍን ያለ መክፈቻ ማንም እንደማይሰራ ሁሉ ፈጣሪም መፍትሄ የሌለው ችግር እንዲገጥመን አይፈቅድም። ደስታህን ከራስህ ባራክ ጊዜ ሕይወት ባንተ ላይ ትስቃለች። ደስተኛ በሆንክ ጊዜ ሕይወት ፈገግታዋን ትለግሳለች። ሌሎች እንዲደሰቱ ምክንያት በሆንክ ጊዜ ግን ሕይወት የከበረ ሰላምታዋን ታቀርብልሃለች። ማንኛውም ስኬታማ ሰው ከበስተጀርባው አስቸጋሪ ታሪኮች እንዳሉት ሁሉ ማንኛውም የችግር ወይም አስቸጋሪ ታሪክ መጠናቀቂያው ስኬት ይሆናል። ስለሆነም ችግሩን ተቀበልና ለስኬት ተዘጋጅ። የሌሎችን ስህተት ለመተቸት በጣም ቀላል ነው። ከባዱ ነገር የራስህን ስህተት መረዳቱ ላይ ነው። የተፈጠረልህ መልካም አጋጣሚ ባመለጠህ ጊዜ እዛው ባለህበት ቆመህ ዓይንህን በእንባ አትሙላ። ቀጣዩንና የተሻለውን መልካም አጋጣሚ እንዳታይ ይከልልሃልና። ለችግር ፊትን ማዞር ችግሩን አይቀይረውም፣ ችግሩን መጋፈጥ እንጂ። በሌሎች ቅሬታን ከማሰማት ራስን ለውጦ ሰላምን መግዛት። ስህተቱ በተፈጠረበት ወቅት ስሜትን ይጎዳል። ከዓመታት በኋላ የስህተቶች ድምር የሚፈጥረውና ወደ ስኬት የሚያመራው ከስህተት መማር ተሞክሮ እንለዋለን። የቀለጠ ወርቅ ጌጣጌጥ እንደሚሆነው አንተም በብዙ ችግር ባለፍክ ቁጥር አንተነትህ እያደገ መሆኑን አትርሳ። በመሆኑም ስትሸነፍ ጠንካራ፣ ስታሸንፍ የተረጋጋ ሁን። ሚስጥርህን ለሁለቱም ተው፣ ለጌታህና ለራስህ። ምድር ላይ ሁለት ሰዎች እንዲወዱ ጣር፣ እናትና አባት። ሁለት ኃይለኛ ነገሮች ላይ ዘወትር ሰላትና ትዕግስት። ሁለት ነገሮችን አትፍራ፣ ሪዝቅና ሞትን። ለምን? ሁለቱም በአላህ እጅ ስለሆኑ። ሁለት ነገሮችን ምንም አታስታውሳቸው። ለሰዎች የዋልከው በጎ ነገርና ሰዎች አንተ ላይ ያደረጉት መጥፎ ነገር። ሁለት ነገሮችን ምንም አትርሳቸው፣ አላህንና የመጨረሻይቱን ቀን። ከፈጣሪ ብዙ ስትርቅ በፈጠራቸው ፍጡራን ክፉኛ ትፈተናለህ። አይሳካልህምና ዘላለም ለመኖር አትሞክር። ስንኖር ችግርና መከራ ለምን እንጠላለን?
ድንጋይ በመዶሻ ተከርክሞ ነው ለከተማ ድምቀት የሚሰጠው። ሕፃን ልጅ በመቆም የሚጠናው ብዙ ወድቆ ተነስቶ ነው። ተርበው የበሉት ምግብ ይጣፍጣል፣ ተጠምተው የጠጡት ውሃ ያረካል። ላብን አንጠፍጥፈው ያገኙትን ገንዘብ በረከት ይበዛዋል። ችግርን በመጥፎ ጎኑ ብቻ አናስብ፣ ጨለማን ጥቁረቱን ብቻ አንመልከት። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ከችግር በኋላ በእርግጥ ምቾት አለ። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተን በሰማችሁት የምንጠቀም ያድርገን። ስብሓነከ አላሁመ ወቢሐምዲክ አሽሃዱ አላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ ወአኺሩ ደዕዋና አንል ሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።